ሪፎርም ያስፈልጋል። ሪፎርም አድርገን የጀመርነውን ልማት የጀመርነውን ሰላም ማስቀጠል ካልቻል በብዙ ሀገራት እንዳጋጠመው ስታግነንት የሆነ ሲስተም ይሆንና ለውጥ ማናይበት የደከምንበት ሳይሻገር የሚቀር ስለሚሆን ሪፎርም ያስፈልጋል የሚል መነሻ ያለው ሪፎርሙ ናሽናል ሪፎርም ነው። ይሄ ታሪክ የሰራ ኃይልና ተቋም ነገር ከራሱ ባሻገር ማየት እስከሚችልበት ጊዜ ድረስ የኢትዮጵያን ኮንቲኒቲ ማረጋገጥ አይቻልም። ነገር ከኛ በላይ ነው። የደከምነው ለፍሬ ነው። ፍሬው መሬት ሳይወድቅ ፕሮፐሪ ተለቅሞ ጥቅም ላይ መዋል አለበት የሚል አስተሳሰብ መገንባት የሚያስችለው ሪፎርሙን ማካሄድ የሚያስችለው ሪፎርሙን መምራት የሚያስችለው በዛ ደረጃ ያተያይ ብቃት የፈጠርነው እንደሆነ ብቻ ነው። የመከላከያ ኃይል ቁጥሩ፣ አስተላለፉ፣ ብቃቱ፣ የማድረግ ሁኔታው ይለያይ እንደሆነ እንጂ ከማህበረሰብ ጋር እኩል እያደገ የመጣ ኢንስቲትዩሽን ነው። እዚህ ውስጥ በጣም በርካታ ነገር ማንሳት እንችላለን። ሰው ቤተሰብ ከሆነበት ጊዜ ጀምሮ የመከላከያ ሚኒስቴር ነበረው። ቁጥሩ መቶ ሺዎች ላይሆን ይችላል። ትጥቁ አየር ምድር እያለ የተለያየ ፎርሶች ዲፋይን የማድረግና የመታጠቅ አቅም ላይኖረው ይችላል። ይሄ እድገት ነው። አንድ አገር ፍላጎት ያላት ፍላጎቷን ዲፋይን አድርጋ የምትከላከልበት ስርዓት እንድትፈጥር ያደረገ ሉዓላዊነት ለማስከበር በጣም በርካታ ሀገራት ያደረጉትን ሙከራ ማክሸፍ የቻለ ወታደርነት ጀግንነት፣ ወታደርነት ሀገር ጠባቂነት፣ አርያነት ከሆነባቸው ሀገራት አንዱ ኢትዮጵያ ነው። በዘመናት መካከል በተደራጀ መልኩ ራሱን መከላከል ችሎ ለወታደር በቂ ክብር የሰጠ ሀገር ስለሆነ ይህንን የኛን አታችመንት ከዓለም አንጻር ማየት ያስፈልጋል። ምን አይነት የውጊያ ስርዓቶች ናቸው በዓለም ላይ ታልፈው አሁን ያለውን የአርሚ ቅርጽ የፈጠሩት? ሪጂም ቼንጅ አኮሞዴት ማድረግ የሚችል አብዞርብ ማድረግ የሚችል አርሚ ከሆነ አዳፕተብል ነው ማለት ነው። ኃይለ ማርያም ተነስቶ አብይ ሲመጣ መቀበል ትዕዛዝ የሚችልና የሚቀጥል አርሚ ከሆነ አዳፕተብል ነው ማለት ነው። ናት ኦንሊ ዚስ ኢህአደግ ፖለቲካዊ ስራውን መስራት አቅቶት በሱ ስንፍና የወደቀ እንደሆነ ህዝብ የመረጠው ፓርቲ ጋር መቀጠል የሚችል አርሚ መሆን አለበት። ከመጣው ጋር እየመጣ የሚሄድ አርሚ ከሆነ ኪሳራ ነው፣ ኪሳራ ነው። አዳፕታብሊቲ እሱ ነው፣ መሰብሰብ ነው። በፓርቲ ጨዋታ ውስጥ ኤ ቱ ዚ የማይሳተፍ ኃይል ልክ እንደ ፕሮክሲ ዋር ሪሞትሊ ኢንቮልቭ የሚያደርግ ከሆነና ዲሲሽን ኢንፍሉዌንስ የሚያደርግ ከሆነ ቅድም እንዳልኳቸው ነው፣ ኬዎስ እንገባለን። ኬዎስ ደግሞ አልቲሜትሊ የሚጎዳው አዝ ኢንስቲትዩሽን አርሚውን፣ አዝ ኢንዲቪጁዋል እያንዳንዳችሁ ነው። በወደቀ አገር ውስጥ የተከበረ ጀነራል መኖር አይችልም። የወደቀ አገር የሚያከብረው ጀነራል የለውም። ጠንካራ አገር ያለው አስር አለቃ ይሻላል ከወደቀ አገር ጀነራል። አፍሪካን እየጠበቅን ስለ ኢትዮጵያ ማሰብ አንችልም። የምናደራጀው ኃይል የአፍሪካን ሰላም ማረጋገጥ የሚያስችል ሱፐሪቲ የሞራል ብቃትና ዝግጁነት ያለው መሆን አለበት። ለዛ ወሳኙ ደግሞ አንበሳ ጀነራሎች መኖራቸው። አንደኛ ሀብት ቅነሳ፣ ብክነት ቅነሳ እንደ ድሮ። ሁለተኛ ሀብት ማመንጨት በተወሰነ ደረጃ እንደምታረጉት። ሶስተኛ ዲ ዳይቨርጀንስ ኦፍ ሚሊተሪ ፍሮም ፖለቲክስ በደንብ ላይኑን አስመራችሁ መያዝ በግለሰብ ደረጃም በግሩፕ ደረጃም። አራተኛ ኮንስቲቱሽናል ግዴታዎቻችንን መለየትና መጠቀም። አምስተኛ እናንተ ውስጥ ተራ ሰው እንደሌለ ማሰብ። እንዴት 20 አመት 30 አመት አርሚ ውስጥ ተቀምጦ ሰው ተራ ይሆናል? መሆን አይችልም። በየቀኑ እየገመገማችሁ፣ በየቀኑ እያሰለጠናችሁ፣ በየቀኑ እያስተማራችሁ የተፈጠረው ሰው እንቁ ነው ምንም ይሁን ምን። ይሄ እውነተኛ የሆነ አቲቲዩድ ስናወጣ መኖር አለበት። የወጣ ሰው መጣል የለብንም። ያገለገለ ሰው ማክበር አለብን። ያገለገለ ሰው ላይፉ ዲስትሮይ እንዳይሆን መጠንቀቅ አለብን።